በሁሉም የስደተኞች ጣቢያ የኢንተርኔት አገልግሎት እንደሚያስጀምር የፌስቡክ ኩባንያ መስራችና ባለቤት ማርክ ዙከርበርግ አስታወቀ ዙከርበርግ ይህን ያለው በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጉባኤ ላይ ነው የፌስቡክ ኩባንያ ሁሉም የስደተኞች ጣቢያ የኢንተርኔት አገልግሎት እንዲያገኙ ከመንግስታቱ ድርጅት ጋር እንደሚሰራም ነው ዙከርበርግ የገለጸው የኢንተርኔት ግንኙነት ለስደተኞች እጅግ ጠቃሚ ነው ያለው ዙከርበርግ ስደተኞች የኢንተርኔት አገልግሎት ማግኘት ከቻሉ በቀላሉ ከእርዳታ ሰጪ ድርጅቶች ና ከቤተሰቦቻቸው ጋር መገናኘት ይችላሉ ብለዋል የኢንተርኔት አገልግሎትንም የዓለማችን ቀዳሚው ምርጫ ልናደርገው ው ይገባል ሲል ተናግሯል ፌስቡክ በቀጣይም ከተባበሩት መንግስታት ኤጀንሲዎች ጋር በጋራ በመሆን የተያያዙትን የልማት ግቦች ለማሳካት እንደሚሰራ አስታውቋል የተባበሩት መንግስታት ድርጅት በቀጣይ 15 ዓመታት ድህነትን ለማስወገድ 17 ግቦችን መንደፉ ይታወሳል